በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገ የላቦራቶሪ ምርመራ 142 ሰዎች የኮሮና ቫይረስ ተገኘባቸው የጤና ሚኒስትሯ የቫይረስ ርጭት አስመልክተው የሰጡትን መግለጫ ከኢትዮጵያ ዜና አገልግሎት ደርሶናል የሚያቀርበው ተመስገን ሽፈራው ነው የኮሮና ቫይረስ ስርጭትን ለመክታትና ለመቆጣጠር የተለያዩ ስራዎች እየተሰሩ ቢሆንም የቫይረሱ ስርጭት ግን ከጊዜ ወደ ጊዜ ቁጥሩ እያሻቀበ መጥቷል የጤና ሚኒስትሯ ዶክተር ሊያት አድሰ የቫይረሱን ስርጭት አስመልክተው ለኢትዮጵያ ዜና አገልግሎት እንደተናገሩት ባለፉት 24 ሰዓታት ለ420 ሰዎች የላብራቶሪ ምርመራ ተደርጎም 142 ሰዎች የኮሮና ቫይረስ እንዳለባቸው ተረጋግጧል ቫይረሱ ከተገኘባቸው ሰዎች መካከል 140ዎቹ ኢትዮጵያውያን ሲሆኑ ተሽከርካሪዎቹ አንድ የፖርቹጋል ና አንድ የጅቡቲ ዜግነት ያላቸው ናቸው ተብሏል ከእነዚህ 126 ሰዎች ከአዲስ አበባ ሁለት ሰዎች ከአፋር ክልል ሰባት ሰዎች ከኦሮሚያ ክልል ስድስት ሰዎች ከአማራ ክልል ና አንድ ሰው ከሶማሌ ክልል ሲሆኑ በአጠቃላይ እስካሁን ድረስ በበሽታው የተያዙ ሰዎች ቁጥር 1486 ደርሷል እንደዚሁም በዛሬ ሁለት ከኮሮና ቫይረስ ጋር በተገናኘ ሶስት ኢትዮጵያውያን ህይወት አልፏል የ71 ዓመት የአዲስ አበባ ነዋሪ የ46 ዓመት የኦሮሚያ ክልል ነዋሪ ና የ40 ዓመት የደቡብ ክልል ነዋሪ ሲሆኑ እንግዲህ በአጠቃላይ በኮሮና ቫይረስ ምክንያት ህይወታቸው ያለፈ ሰዎች ቁጥር 17 የደረሰ ሲሆን በእነሱም ህልፈት ህይወት እንግዲህ የተሰማንን ሀዘን እየገለጽን ለቤተሰብና ለወዳጅ ዘመዶቻቸው መጽናናትን እንመኛለን የዛሬው ሪፖርት ተጨማሪ 15 ሰዎች ከቫይረሱ ማገገማቸውን ያሳያል ያሉት ሚኒስትሯ በአጠቃላይ ከቫይረሱ ያገገሙ ሰዎች ቁጥርም 246 መድረሱን ተናግሯል ቫይረሱ ስርጭቱን እያፋጠን መምጣቱን የገለጹት ሚኒስትሯ በተለይ በአዲስ አበባ ከተማ የስርጭት አድማሱ እየጨመረ መጥቷል ብሏል በግንቦት ወር ብቻ ከ1000 ሰዎች በላይ በቫይረሱ መያዛቸውን ለአብነት በመጥቀስ መንግስት የጤና ተቋማት ሰራተኞችን ተጋላጭነት ለመቀነስና የቫይረሱን ስርጭት ለመክታት ከሚያደርገው ስራ በተጨማሪ ህብረተሰቡ ራሱን በመጠበቅ የባለሙያዎቹን ጫና እንዲቀንስም ጠይቋል በተለይ ማህበረሰቡ የቫይረሱን ስርጭት በሚመጥ መልኩ ጥንቃቄ ለማድረጉ እንደሚያሳስባቸውም ሚኒስትሯ ተናግሯል። ቫይረሱ ሶስት አራት በነበረበት ጥቂት በነበረበት የነበረው የእጅ ንጽህና የአካባቢ ንጽህና የህብረተሰቡም ለውጥ ለማምጣት ያለው እንቅስቃሴ አሁን ዛሬ ቁጥሩ በጨመረበት ሰዓት እያየ ነው ያለነው ምልክት መጨመር ሲገባ ወደኋላ እያለ መሆኑ አሳሳቢ አሳሳቢና እጅግ ትኩረት ልንሰጠው የሚገባ ነው የአደጋውን ያህል መዘጋጀት የስርጭቱን ያህል መጠንቀቅ ሌሎች የጸጥታ አስከባሪ ኃይላት ሲያስቆሙን ወይም እንዲቆጣጠሩን ጠብቀን ሳይሆን ለህይወታችን ለምንወዳቸው ሰዎች ስንል ራሳችንን መጠበቅ ይኖርብናል በየቦታው የሚታዩ መዘናጋቶች ተጨማሪ ዋጋ እንዳያስከፍሉን ተገቢውን ጥንቃቄ እናድርግ ሲሉም ሚኒስትሯ ጥሪያቸውን አቅርበዋል